ሰላም ቨርቲካል ሰርኩሌሽን ህንፃ ላይ ለማካሄድ የምንጠቀመው ሊፍትና ስቴር ነው። ከዚህም መካከል ደግሞ ዛሬ ስቴርን በደንብ እናያለን። ስቴር እንደምታውቁት ከአንዱ ፍሎር ወደ አንዱ ፍሎር የሚወስደን አንድ በእግራችን የተራመድን የምንተገብረው አንድ የቨርቲካል ሰርኩሌሽን ታይፕ ነው። ስቴር ስንት አይነት ስቴሮች አሉ ካልን ወደ 9 አይነት ስቴር ኬዝ ታይፖች አሉ። ከዚህ መካከል ለማየት ያክል ስትሬት ስቴር፣ ኤል ሼፕ፣ ዩ ሼፕ፣ ዋይንደር፣ ስፒራል፣ ከርቭድ፣ ካንቲሊቨር፣ ስፕሊት እንደዚሁም ደግሞ ላደርስ የሚባሉ ስቴር ታይፖች አሉ። አንድ ባንድ እናያቸው። ስትሬት ስቴር የምንለው ሁለት አይነት ስትሬት ስቴር አለ። በአንድ ፍላይት የሚሄድና እንደዚሁ ደግሞ በሁለት ፍላይት የስትሬት ስቴር ነው ማለት ነው። ስትሬት በአንድ ፍላይት የሚያልፉ እነዚህ አይነቶች ስትሬት ስቴር ናቸው ማለት ነው። ለሳምፕል እነዚህን ተመልከቱ። ሁለተኛው ኤል ሼፕ ስቴር ነው። ኤል ሼፕ ስቴር የምንለው ሼፑ ኤል ሼፕ ነው። መሃል ላይ በላንዲንግ የሚቋረጥ ማለት ነው። እንደምትመለከቱት እንደዚህ አይነት ስቴሮች ኤል ሼፕ ስቴር ኬዝ ናቸው ማለት ነው። እንደምትመለከቱት እነዚህ ናቸው ኤል ሼፖች ናቸው ማለት ነው። ቀጣዩ ዩ ሼፕ ስቴር ነው። ይህ አብዛኛውን ጊዜ ህንጻችን ላይ የምንጠቀመው ነው። ዩ ሼፕ ስቴር አብዛኛው ቦታ ላይ አፕላይ እናደርገዋለን። ታጣፊ ማለት ነው። ሼፑ በዩ ሼፕ ነው እና በላንዲንጉ ይታጠፋል ማለት ነው። ላንዲንጉ ጋር መሃል ላይ ይታጠፋል ማለት ነው። ይህ አይነቶች ዩ ሼፕ ስቴር ኬዝ እንላቸዋለን። ሌላው ዋይንደር ስቴርስ የምንላቸው እነዚህ ደግሞ በተወሰነ መልኩ ከኤል ሼፕ ጋር ይቀራረባሉ። በተወሰነ መልኩ ጋደል ብሎ ይታጠፋል ማለት ነው። 90 ዲግሪ ባይሆንም ማለት ነው። የኤል ሼፑ 90 ዲግሪ ነው። የዚህ ደግሞ በተወሰነ ዲግሪ ጋደል ብሎ እንደምትመለከቱት ይታጠፍና ይሄዳል። ስፒራል ስቴርስ የምንላቸው እነዚህ ሰርኩላር ናቸው። ሰርኩላር ስቴሮች ናቸው። በአንድ ቋሚ ቤዝድ ሆነው የሚሰሩ ስፒራል ስቴር ናቸው። እነዚህ አይነቶች ስፒራል ስቴር እንላቸዋለን። ሰርኩላር ከላይ ቶፕ ቪውያቸው ሰርኩላር ሆኖ ነው የሚታየው ማለት ነው። እንደዚህ አይነቶቹ ስፒራል እንላቸዋለን። ከርቭ ስቴርስ የምንላቸው እነዚህ ደግሞ ከርቭ ናቸው። በፎርማቸው እንደምትመለከቱት በከርቭ ሆኖ ነው የሚሄዱት። ይህ ብዙ ጊዜ ሊቪንግ ሩም ላይ ፈርስት G+1 ህንፃዎች ላይ ብዙ ጊዜ ይተገበራል። ካንቲሊቨር ስቴርስ የምንላቸው እነዚህ ስቴርስ ወል ላይ እንደምትመለከቱት አፕላይ ይደረጋሉ። በእንደዚህ መልኩ አታች ይደረጋሉ። እንደ ስትሬት ፍላይት ስቴርኬዝ ተመሳሳይ አይነት ናቸው እና ራይዘር የላቸውም። ትሬድ ግን አላቸው። ራይዘራቸው አይኖራቸውም። ትሬድ ግን ይኖራቸው። መርገጫው ብቻ የያዙ እነዚህ ካንቲሊቨርስ ናቸው። እነዚህ አይነት የመሰሉ በዚህ ታይፕ እንመድባቸዋለን። ሌላው ስፕሊት ስቴርኬዝ ነው። ኦር ቢፍርኬትድ ይባላሉ። እነዚህ ስቴርኬዞች ላንዲንጉ ላይ ወደ ሁለት የሚከፈሉ ናቸው። እንደምትመለከቱት በአንድ ይመጣና ወደ ሁለት ግራና ቀኝ ተከፍሎ የሚሄድ ነው። እነዚህ ስቴርኬዞች ብዙውን ጊዜ ትልልቅ ሆቴሎች ላይ፣ ላይብረሪ ላይ ብዙውን ጊዜ አፕላይ ይደረጋሉ። በአንድ ፍላይት ይመጣና ወደ ሁለት በላንዲንጉ ወደ ሁለት የሚከፈል ስቴርኬዝ ታይፕ ነው ማለት ነው። እና ሌላው ሌደርስ የምንላቸው እነዚህ መንሰላል ታይፖች ናቸው። የመንሰላል ታይፖች ሌደርስ እንላቸዋለን። ሲምፕሊ እንደ መንሰላል ጋደል ብሎ የሚቀመጡ ናቸው ማለት ነው። እንግዲህ እነዚህ አይነት ታይፖች ሁሉ የስቴር አይነቶች ናቸው እና ከስቴር ደግሞ የራሳቸው አድቫንቴጅም ዲስአድቫንቴጅም አላቸው። አድቫንቴጃቸውን ከስፔስ አንፃር ያው ስቴር ስንጠቀም ዋና ኮመን ማድረግ ያለብን ከስፔሱ አንፃር ነው። ያለበት ስፔስ ለምን አይነት ፋንክሽን ነው የምንጠቀመው፣ እንደዚሁም ደግሞ
ያለን ኤሪያስ ምን ያህል አይነት ነው የሚለውን ወሳኝነት አለው። ምክንያቱም ከስቴር ስቴርስ የሚወስዱት ስፔስ ስለሚለያይ እንደዚሁም ደግሞ የሚኖራቸው አኮስቲካሊም እንደዚሁም ደግሞ አትራክቲቭነት እንደዚሁም ደግሞ ገጽታ ከስፔሱ አንፃር ሊኖራቸው ይዞታ ሁሉም ቤዝድ የሚሆነው ባላቸው ስቴርስ ታይፕ ደግሞ የራሳቸው ሼፕ አላቸው። ለስፔሱ የሚመጥን ሼፕ በፈለግነው ስቴርኬዝ አፕላይ ልናደርግ ይገባል ማለት ነው። ታንክስ። ለዛሬ አለኝ የዛሬ ስቴርኬዝ ቪዲዮ ይሄ ይመስላል። እንግዲህ በቀጣይ ሊፍትን እሰራላችኋለሁ ቨርቲካል ሰርኩሌሽን ከሆኑት መካከል። ለዛሬ ይህ ስቴርኬዝ ቪዲዮውን ከተመቻችሁ ከወደዳችሁት ላይክ ሰብስክራይብ ማድረጋችሁን አትርሱ። አበረታቱኝ። እንደዚህ ጠቃሚ ኮንስትራክሽን ጋር አርክቴክት ነኮችን ቪዲዮ ነው ማቀርብላችሁ ሁሌ በዚህ ዩቲዩብ ቻናል ማለት ነው። በቀጣይ ቪዲዮ እስከምንገናኝ እስከዛው ደህና ሁኑ ይላል። እናንተ ምርጥ